ተፈጽሟል። ይሄ ድርጊት ውድ ጀግኖቻችን ቢነጥቀንም ለአማራ ሕዝብ ጀግኖች ማፍራት ያውቃል። የታሪክ ጠገግ እና እውነቶች የሚያሳዩን አማራ ጀግኖች ሲሰዉ እልፍ አላፍ ጀግኖች የሚሰዉበት እንጂ በነፈሰ ንፋስ ሊበተን ሊሸበር ሊባባ የማይችል ሕዝብ መሆኑን በተግባር ያረጋገጠበት ጊዜ ነው የነበረው። ጀግና ሁሌም ይሰዋል። አማራ ሀገራት የወጡ በጣም በርካታ ጀግናት ወይም ጀግኖች ሁሌ ለአማራ ህዝብም ለኢትዮጵያቶች አንድነትና ነጻነት ሲሉ መስዋዕት መክፍለዋል። የሞቱ ባቶች መስዋዕት ነው። ይህ ዜ ነጸብራቅ ስለሆነ አልሞቱ ሁሌም ከመቃብር በላይ ስማቸው ይኖራል። በመንፈስ ከኛ ጋር ናቸው። የእነሱ ማለማ ላይ ይዘን የጀመረው ጥንት ጋር እንደርስ እንተጋለን። ይህን አንድነታችንን ያሳለፍበት ለአማራ ህዝቦች የቤታቸውን በአካል የተሰው ጋንዶች ቤተሰቦች ዘንድ በመሄድ ያደረጉት መጽናናት አንለምባቸው ክቡራችንን ማሉት ምስጋናችንን ለማቅረብ ይወራሉ። በዚህ መሰረት አይነት ፕሮግራም ሁኔታ መከፈት እንመስላለን። አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ቅዱስ አምላክ ሆይ የፍጥረት ሁሉ ጌታ በአርያም ቅዱስ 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 ተብለህ ትመሰገናለህ። ምስጋናም በሰማይ በምድር የመላ ነው። አምላካችን ሆይ ለአንተ እንሰግድልሃለን። ሰማያዊ ከሚሆን ከቸር አባት ጋራ፣ ማህያዊ ከሚሆን ከመንፈስ ቅዱስም ጋራ፣ ክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ሁላችንም ለጸሎት እንነሳና እንጸልይ። ቅዱስ አምላክ ሆይ እናመሰግናለን። በዛሬ ዕለት መታሰቢያ የተደረገላቸውን የኃይለ ገብርኤልን የገብረ ኪዳንን ወልደ ጊዮርጊስን የገብረ ሕይወትን የገብረ እግዚአብሔርን መዝ ሕይወት መንግሥተ ሰማያት እንድታወርስልን በቀኝህም እንድታቆምልን ቤተሰቦቻቸውን እንድታጽናናልን የስራ ባልደረቦቻቸውን እንድታበረታልን ለሀገራችንም ፍቅርን ሰላምን እንድትሰጥ አባታችን ሆይ ብለን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስት ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንን ይቅር በለን እኛ ወደምንቅ እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋናም ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እልሻለሁ።
በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶቹ ጋር ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር ይባርካችሁ። የተከበሩ አቶ ጸጋ አራጌ የምሽቱን ፕሮግራም አስመልክቶ አጭር መልእክት ያስተላልፉልናል። የተከበሩ አቶ ደመቀ መኮንን የተከበራችሁ የአማራ ዲሞክራሲያዊ ፓርቲ አመራሮች፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ ውድ የሰማዕታት ቤተሰቦች፣ ይህ የዛሬ የመታሰቢያ የምሽት ፕሮግራም ዓላማ ሰኔ 15 ቀን 2011 በክልላችን ከተማ ባህር ዳር ላይ በተከሰተው መፈንቅለ መንግስት ሙከራ በስራ ላይ እያሉ ህይወታቸውን ላለፈው ለዶክተር አንዳቸው መኮንን ለአማራ ዲሞክራሲያዊ ፓርቲ ምክትል ሊቀመንበርና ለአማራ ብሔራዊ ክልላዊ መንግስት ፕሬዚዳንት፣ ለአቶ ምግባር ከበደ ለአማራ ዲሞክራሲያዊ ፓርቲ ስራ አስፈጻሚ ኮሚቴና ለአማራ ብሔራዊ ክልላዊ መንግስት በምክትል ፕሬዚዳንት ማዕረግ ጠቅላይ አቃቢ ህግ፣ ለአቶ ዘዘዋሴ የአማራ ዲሞክራሲያዊ ፓርቲ ማዕከላዊ ኮሚቴ አባልና የማዕከላዊ ኮሚቴ ጽህፈት ቤት የአደረጃጀት ዘርፍ ኃላፊና የክልሉ ፕሬዚዳንት አማካሪን ሰማዕት በጋራ ሆነን ለማሰብ ነው። በተጨማሪም በአዲስ አበባ ከተማ የአማራ ዲሞክራሲያዊ ፓርቲ የከተማ የክፍለ ከተማ የወረዳ አመራሮችና የፓርቲያችን አባላትና በአዲስ አበባ ከተማ አስተዳደር በሁሉም ደረጃ የሚሰሩ የክልሉ ተወላጅ የመንግስት በተመሳሳይ ሁኔታ የክልሉ ተወላጅ የሆኑ በአነስተኛና መካከለኛ የንግድ ስራ የተሰማሩ የፓርቲያችን ደጋፊዎች የሰማዕት ቤተሰቦችን ለመደገፍና ለማገዝ የተሰባሰበውን የድጋፍ ስጦታ ለማበረከት ታሳቢ ያደረገ ነው። የተሰበሰበው ድጋፍ የሰማዕቱን ቤተሰቦች መሰረታዊ ፍላጎት ያሟላል ተብሎ አይታሰብም። ዋናው ነገር እድሜ ልካቸውን ያለማቋረጥ ለህዝቡ ሲታገሉ መሆን ትናንትም ነበር፣ ዛሬም አለ፣ ነገም ይቀጥላል። ይህን ተፈጥሯዊ ዑደት ልናስቀረው አንችልም። ወስኑ መፍጠር የሚያስችል ሁኔታን ማመቻቸት ብቻ ነው። ለሰማዕት ቤተሰቦች ድጋፍ ለማድረግ ወስነው ድጋፍ ያደረጉ አካላት በሶስትና በአራት ቀን እንቅስቃሴ 5,032,782 ብር ድጋፍ የተሰበሰበ ሲሆን የተሰበሰበው ድጋፍ ለሶስቱም የሰማዕት ቤተሰቦች በኩል መጠን የሚደረግላቸው ይሆናል።
ታሪክ ፍልፈል ምሽግ ውስጥ ሆነ ወላ የጎደለው እስከሚሞላ የጠመረው እስከሚቃና መንታ መንገር ላይ አንቁም። ወላችንም ማይፈስፈስ ባንድነታችን ንጽና መቃቀር ያስፈልግም። በዚች ባለንባት የችግር ቋፍ ጥቂት መቃቃት ሲያገኝ ነው ተዋን እንኳን የሚለጠፍ ነፍሳቸውን ይማር። እናመሰግናለን። በመቀጠል ዶክመንታሪ ፊልሙ ነው የሚቀርበው። ያው ሰኔ 15 ሁለት ሳምንት አስቆጥሯል። በዚህ ድርጊት መስዋዕት የሆኑ ክቡራን የአማራ ጀግኖች አጠቃላይ የህይወት ታሪካቸው ተጋድሏቸው ምን እንደሚመስል የሚያሳይ አጭር ዶክመንታሪ ፊልም ነው። እሱ እንከታተላለን። ክልላችን ህዝቦች የሚገርመው እነዚህ ልጆች የተሰዉት እንዳያችሁት ለአማራ ህዝቦች፣ ለኢትዮጵያ ህዝቦች ሲሰሩ ነው። ምግባራቸው ያሳየን፣ ንግግራቸው ያሳየን፣ ድርጊታቸው ያሳየን ይሄን ነው። የአማራን የበላይነት ለማምጣት ትምክህት የሚባለውን ትርክት ለመመለስ አልነበረም። አንዳንዶቹ ከላይ ሆነው የአማራን የበላይነት ለማምጣት ይሻኮቱ ተገዳደሉ ይላሉ። ይሄ ተረት ተረት ከንቱ ተረት ተረት ነው። እነዚህ ምርጥ ጓዶቻችን መስዋዕትነት የከፈሉት የአማራ ህዝቦች ብሎም የኢትዮጵያ ህዝቦች በልማት እንዲበለጽጉ ፍትሐዊ ተጠቃሚነት በሁሉም ህዝቦች ዘንድ እንዲነግስ ዴሞክራሲያዊ ስርዓት እንዲጎለብት የኢትዮጵያ አንድነት ይህን መሰረት አድርጎ እንዲበለጽግ እንጂ የአንዱን የአማራ ህዝብ የበላይነት ለማምጣት አልነበረም። ድርጊቱ የሚያሳየው ይሄ ነው። ዶክመንተሪው ላዘጋጁት እና ላቀረቡት ከልብ እናመሰግናለን። በመቀጠል አጭር ግጥም ይቀርብልናል። ደራሲ ምስራቅ ተፈራ ወድረክ። እንደምን አመሻችሁ። ከሁሉ አስቀድሜ በዘመናት ሁሉ ለአንዲት ኢትዮጵያ፣ ለአንዲት ሀገራቸው ውድ ነፍሳቸውን ቀብረው የኢትዮጵያን ልዕልና በአጥንታቸው ቅጥያን ያጠሩ ኢትዮጵያውያን ሁሉ ቿና በምድሯ ላይ ያሽት ያብብ። አሜን። ቀጥሎ እዚህ አላችሁ ሁሉ ወደ ልጅነታችሁ ሀሁ ወደ ቆጠርንበት የሌታ ትምህርት ቤት ወስዳችኋለሁ። በሌታ ትምህርት ቤት ሃይማኖት ከማይጠየቅበት፣ ዘር ከማይጠየቅበት፣ ኢትዮጵያዊ ብላቴና ብቻ ወደ ቆጠርንበት ልመልሳችሁ። ሀገእዝ ሀገእዝ ምን ከእብ ሳለስ ማራብ ድምፃቸው ለየብቻ ውበታቸው ለየቅል አንዱ ያላንዱ አይጸና አንዱ ያላንዱ አይቅል። እኛ ማለት እንደዚህ ነን እንደ ፊደሉ ድርድር ስንገመድ የምንደምቅ ተነጥለን የማናምር። እኛ ማለት እንደዚህ ነን እንደ ፊደሉ ተርታ ከመሃል አንዱ ቢጎል ክንፋችን እንደተመታ ያዘናል ጎጆአችን የጽናታችን ዋልታ ብለው በሕፃን አይምሮ ላስቀመጡት ውለታ ዘረውን በምድር ይምላው ነፍሰውን ይማር የኔታ። እኩል ሀ በሉ እኩል ለ በሉ እያሉ በኔት አስተምሮ ሀሁ ልምል ተማሪ የጓዱን ድምፅ ጠብቆ ትንፋሽ ለትንፋሽ ተጣብቶ እኩል ወገብ ነቅንቆ ያንዱ ድምፅ ከኛ መሃል ካፈተለከች ቀድማ ያንዱ ድምፅ ኋላ ቀርታ ከተሰማች አዝግማ ወዮላቸው ሁለቱ ያኔ ልንጭ ለነርሱ እኩል የሚለውን ሕግ
በዝንጋዬ ለጣሱ በእኔ ታስተምሮ በኢትዮጵያዊነት ቀለም ደግፎ ማንሳት እንጂ ጥሎ መራመድ የለም። የእኛን የሕፃን ገላ አባ በልምጭ የቀጡ ከንቦ ቀቀላ ልብ ውስጥ ኢትዮጵያዊነት ሲነጡ መደጋገፍን ሲዘሩ መጠላለፍን ሲቀብሩ አንተሃ አንተለ አንተለ አንተሰ አንዳችሁ ብትጎድሉ ትርጉማችሁ ፈረሰ ባልሰማ ልባችን ላይ የህብረትን ቃል ያሰሰ ማነው እንደ የኔታ በመላቅ የነገሰ መንደረው ልጁን ይልካል ለታመኑት የኔታ ዘር ቀለም ሃይማኖት ከማይጠይቀው ቦታ በሰበ ተባረኩትን የዳቦ ቁራሽ ሲሰጡ እና ሶፊያ መሐመድ ያለ ጥርጥር ሲገምጡ ላኪውን ተቀባዩን የተቀዱበት ምንጩ ከእምነት ከጎሳም በላይ ፍቅር እንደሆን በላጩ አፈሩ አየሩ እንጂ ይህንን ታምር ገላጩ ባይኖሮ ያሰቡትን ሰማናቸው ሲንጫጩ ከመጠቀ ሀቅ ጋር በደመ ነፍስ ሲጋጩ ሀገር ወካዩ ፊደል ስንቱን እንዳልሞረደ ይኸው ከግርግዳው ላይ ከዙፋኑ ወረደ በመዘመን ጥላሸት ወላጆች ሲጓደዱ ከሁለት አበሾች አብራክ ፈረንጆች ተወለዱ ያባን ቀናኢ መንገድ ሊያስጥል የመጣ ከጥልቁ እንደ ተጠማ ምድር ይታያል ስንጥቅጥቁ የኔ አተማሪ ከድንዛዜ ንቁ ሃ ብቻውን ይቆማል ለየራሱ ድምፅ አለው እያሉም የሚወተውቱ በአንድነት የሚዘብቱ ሃ ቦታህን አትልቀቅ ለሟርትን አትስማ ፐም ውበት የላትም ከመጣች ከሃ ቀድማ ተራው አይተራመስ ንጉሱን በእሳቱ አይቆም እሳቱን በንጉሱ ያለ ቦታው የበራ አይታይም ሞገሱ የኔ ታተማሪ ፊደል ሀገር ነው አበል አያናውጠው የፍቅሩን ሙላት ዳርቻ መደጋገፍ መተባበር እንዳይቆም ለብቻ መታሸት መደባለቅ መላቆጥ መቀላቀል እኩል ካሉት አዝመራ እኔነት እንዳይበቅል ሸካራውን ከጎርናና ቀጭኑን ከምረዋ እያደበላለቁ በለጋ ሩሃችን ላይ ኢትዮጵያዊነት ጠመቁ በእኔ ታስተምሮ በኢትዮጵያዊነት ቀለም ደግፎ ማንሳት እንጂ ጥሎ መራመድ የለም ስለዚህ እኩል ሃ በሉ እኩል ፏ በሉ እኩል ጇ በሉ እኩል ምሆ በሉ አትነጠሉ አትናጠሉ ማግኔት ያስተሳስረናል አዘን የለም አሁን በኋላ አላማና ትልማቸውን ተከትለን እኛም በጀግንነት ለውጥ ማምጣት ጀግንነት መታኮስ ብቻ አይደለም ጀግንነት የአማራ ህዝብን ብልጽግና ማረጋጋት የአማራ ህዝቦች እኩልና ፍትሃዊ ተጠቃሚነታቸውን ማረጋጋት ዲሞክራሲን ማስፈንና የህግ የበላይነትን በክልላችን ብሎም በሀገራችን እንዲሰፍን ማድረግ ነው መልነጠል አይኖርም አንድነት ኃይላችን ከምን ጊዜውም በላይ እንዲጠነክር እንዲበረታ እልህና ቁጭት የፈጠረ ድርጊት ነው ጀግኖቻችን አይሞቱም አላማቸው እስካለ ድረስ በመቀጠል አቶ ጸጋዬ አራጌ የአዲስ አበባ ከተማ የአዴፓ ማስተባበሪያ ጽህፈት ቤት ኃላፊ የክብር እንግዳውን ክቡር አቶ ደመቀ መኮንንን ወደ መድረክ እንዲጋብዙና አጭር መልእክት እንዲያስተላልፉ ጠይቃለሁ አመሰግናለሁ የተከበሩ አቶ ደመቀ መኮንን የአማራ ዲሞክራሲያዊ ፓርቲ ሊቀመንበር መልእክት እንዲያስተላልፉ ጋብዛለሁ አመሰግናለሁ
ፕሮግራማችን ለማሳጠር ሲባል ያዘጋጀነውን ስጦታ መጀመሪያ የክብር እንግዳው ሊሰጡልን አድርገን እግረ መንገዱን አጭር መልእክት ያስተላልፉልናል። አመሰግናለሁ። ያው እግረ መንገዱን የምስጋና ምሽት ነው ብለናል። በመግቢያችን ላይ እንዳስተዋወቅ ነው በሀዘናችን ጊዜ ለተሳተፉ በአካልም በመንፈስም በቤታቸው ሆኖ ሀዘናቸውን በእጅጉ የገለጹ የአማራ ህዝቦች፣ የመላው ኢትዮጵያ ህዝቦች፣ የጎረቤት ሀገራት መንግስታት ምስጋና እናቀርባለን። እነዚህን የጀግኖች ቤተሰቦች በሀዘናቸው ብቻ ሳይሆን ሁሌም ከጎናቸው ነን፣ አንድነታችን በዚህ ይታያል፣ ይጠነካል በሚል በአጭር ጊዜ ውስጥ የአዲስ አበባ የአዴፓ ማስተባበሪያ ጽህፈት ቤት ባዘጋጀው ፕሮግራም መሰረት በአራት ቀን በማይሞላ ጊዜ ከአዴፓ አባላት ደጋፊዎች፣ እንዲሁም የአማራ ተወላጆች ከአማራ ተወላጅ ውጭ የሆኑ በጉዳዩ ቁጭት ውስጥ የገቡ የህብረተሰብ ክፍሎች የለገሱትን የገንዘብ ድጋፍ ማስተባበሪያ ጽህፈት ቤቱ እኩል ለማካፈል ጥረት አድርጓል። ከዚህ በተጨማሪም የአዲስ አበባ ከተማ አስተዳደር ክቡር ኢንጂነር ታከለ ኡማ ለመሳተፍ ዝግጁ ነበሩ፣ ባጋጠሙ የፕሮግራም መደራረቦች አልተገኙም። ነገር ግን ለሟች ቤተሰቦች በአዲስ አበባ ከተማ ውስጥ የስራ የሚሆን ቦታ አዘጋጅተን በከተማ አስተዳደሩ ስም እንሰጣለን፣ አጋርነታችን በዚህ እናረጋግጣለን፣ ይህን መልእክት አስተላልፍልኝ ብለዋል። አንዴ ሞቅ ያለ ምስጋናም ለአስተዳደሮች ይመጣል። በመቀጠል ያው የተሰባሰበው ገንዘብ ቅድም ተጠቅሷል። የዶክተር አምባቸው መኮንን ባለቤት ወይዘሮ ሹሜ ደመላሽ እንዲመጡና የተዘጋጀላቸውን 1,677,594 ብር እንዲቀበሉ ጋብዛለሁ። በመቀጠል የአቶ ዘዝ ዋሴ ባለቤት ቀደም ሲል እንዳለው ለእሳቸውና ለልጆቻቸው መደጎሚያ ይሆን ዘንድ የተዘጋጀውን 1,677,594 ብር እንዲቀበሉ ጋብዛለሁ። በመቀጠል የአቶ ምግባሩ ከበደ ቤተሰቦችን ነው የምጠራው። ከሁለት ነው የከፈል ነው። ከቀድሞ ባለቤታቸው አሉ፣ ልጆችም አሉ። የኋለኛው ባለቤታቸው በተመሳሳይ ልጅም ቤተሰብም አለ። ለሁለት ለማካፈል ነው የሞከር ነው። ስለዚህ ወይዘሮ አዳነች መኮንን 838,797 ብር ለሁለት ያካፈል ነውን እንሰጣለን። ወደ መድረክ በመጨረሻም ወይዘሮ መሬት አደመ በተመሳሳይ 838,797 ብር መጥተው እንዲቀበሉ ጋብዛለሁ።
እንደምን አመሻችሁ። የተከበራችሁ የአዲስ አበባ ከተማ የድርጅታችን አመራሮችና አባላት፣ የተከበራችሁ የፌዴራል ከፍተኛ አመራር አካላት፣ የተከበራችሁ የጓዶቻችን፣ የወንድሞቻችን፣ የተወጂዎቹ ቤተሰቦች፣ ክቡራን የሃይማኖት አባቶች፣ በዚህ ምሽት የታደማችሁ ያዘኑ ተካፋዮች፣ በቅድሚያ ትልቁ ባህላችንና እሴታችን አብሮ ከማዘን ባሻገር ያለመርሳትና የቀሪ ሕይወት አጋርነት ስለሆነ በተለይም የአዲስ አበባ ከተማ